ሰላም ጤና ይስጥልኝ ውድ አኩኩሉ ቻናል ቤተሰቦቼ እንደምናላችሁልኝ ሁሉ ሰላም ሁሉ መልካም ሁሉ ፒስ እኔ በጣም ደህና ነኝ እናንተም በእያላችሁበት ሰላም ሁኑልኝ በጣም ብዙ ጊዜ ሆነን ከተገናኘን እንደምታወቀው አገራችን ውስጥ ኢንተርኔት ምናምን አልነበረም እናምን በዛ ምክንያት ፍትፍትፍትፍት ተባብለን ነበር ጌምፕሌዎች ነበር ሰሞኑን ደም እየፖስተኩ የነበረው እነሱንም ኢንተርኔት ወጣፋ ጊዜ ይሰራዋቸው ናቸው እስከ ፓርት 11 ሰርቻለሁ ቀስ ይያልኩኝ ፖስትላችኋለሁ ዛሬም እንደተለመደው ደግሞ ምርጥ ቪዲዮ ይዤላችሁ መጥቻለሁ የዛሬው ቪዲዮም ባለፈው 10 እና ከዛ በላይ ይሆኑ ሰብስክራይብ አድርጉ የሚሉ ላይክ አድርጉ የሚሉ አኒሜትድ የሆኑ እንትኖችን ግሪን ስክሪን ቪዲዮዎችን ሰጥቻችሁ ነበር ብዙዎቻችሁ ወዳጃችኋል ዴምም ያረጋችሁልኝ ነው ኢንስታግራም ላይ ምናን እንዴት ነው አፕላይ ማድረግ ምን ይችላል እናም ብላችሁኛል ከዚህ በፊት ግሪን ስክሪን እንዴት ቪዲዮአችሁ ላይ መጠቀም እንዴት እንደምትችሉ ቪዲዮ ሰርቼ ነበር ያላያችሁት ቼክ አድርጉት ዛሬ ደግሞ እነዚህን የሰጣችሁን ሳምፕል አድርጌ በስልክም እንዲሁም በኮምፒውተር ላይ በመጠቀማቸው ሶፍትዌሮች በቀላሉ እንዴት እነዚህን ቪዲዮአችሁ ላይ መጠቀም እንደምትችሉ በቀላሉ አሳያችኋለሁ እንደምትወዱት ተስፋ አደርጋለሁ እንደተለመደው ቪዲዮ ላይክ እናደርጋለን ያው በመጀመሪያ ማሳያችሁ በኮምፒውተር ላይ አኔ አዶቤ ፕሪሚየም ፕሮ ነው የምጠቀመው እሱ ላይ ሆኜ እንዴት እንደሚሰራ ሳያችኋለሁ ወደ ፒሲው እሺ ፕሪሚየም ፕሮ ላይ ገብተናል ለምሳሌ የሚሆኑ ሁለት ቪዲዮዎች አዘጋጅቻለሁ ዝም ብዬ የመጀመሪያው ቪዲዮ ሪዞሉሽን 4K ምናምን ስለሆነ ነው በፉል ኤችዲ እንድንሰራ ስለምፈልግ ይሄን ይመስላል ዝም ብሎ ሰንሴት ነው ስለ ቪዲዮ ብዙ ማስጨንቀንም እዚህ ጋር ሌላኛው ቪዲዮም ይሄ ነው ይሄ ማንቴን ምናምን ታይም ላፕስ የሆነ ቪዲዮ ነው ለሳምፕል ያወረድኳቸው ናቸው እዚህ ጋር ባለፈው የሰጣችሁ ግሪን ስክሪኖች ኢፌክቶች አሉ ባለፈውቹን እነሱ መጠቀም ትችላላችሁ ፕሪሚየም ፕሮ ላይ እንደነው የምትጠቀሙት የግሪን ስክሪኑን ከላይ ነው የምታደርጉት ከቪዲዮአችሁ ላይ ማለት ነው የምትፈልጉበት ቦታ ላይ ምናምን እዚህ ጋር እንደምታዩት ይሸፍንብናል እዚህ አካባቢ ላይ እንዲገባ ከፈለግን በመቀጠል ምንድነው የምናረጋው እዚህ ጋር ኢፌክት የሚላል ላይ ኢፌክትስ ላይ ገብተን አልትራኪ የሚባል ነገር አለ አልትራኪ ከዚህ በፊት ቪዲዮ ሰርቻለሁ እንደነገርኳችሁ አልትራ ብለን ከፈለገን አልትራኪ እናገኛታለን ከቪዲዮአችን በላይ እናስቀምጣለን ከቪዲዮአችን በላይ ስናስቀምጣው እዚህ ጋር ኢፌክት ኮንትሮል የሚባል ፓናል አለን እሱ ጋር ደግሞ ስታዩት አልትራኪ ምትል ታገኛላችሁ እዚህ ጋር ኮምፖዚት ምትለዋለች ዲፎልት ሚላለ ዲፎልት ላይ አግሬሲቭ እናረጋዋለን ከዛ እዚህ ጋር አይ ድሮፕ አለን ከፈለገን ከለሩን ኮሬክት ግን ስለማናገኘው አይ ድሮፕ ይመረጣል አይ ድሮፕ አለች እሷ እንካትና ግሪን ስክሪን ያለበት ቦታ ላይ አንዱን ክሊክ እናረጋዋለን ቮላ እንደዚህ ቀየር ነው ማለት ነው እዚው ኢፌክት ኮንትሮል ላይ ሆነን ቦታውን ማስተካከል እንችላለን ኢቨን ሳይዝ መቀነስ እንችላለን አስቲ ቪዲዮ ቴምፕሌት እናርገው ያማን አንዲ በቀላሉ መጠቀም እንችላለን ሌላ አስቲ አንድ ደግሞ አንድም ግሪን ስክሪን አዘጋጅቻለሁ እሱን ደግሞ ለተኛው ቪዲዮ ላይ እናደርገው ከላይ ነው እናደርገው በመቀጠል ኢፌክታችን ላይ አልትራኪ ሰርች ስላረኩ ዘዋለልን ከላይ ጣል እናረጋታለን በጣም ሲምፕል ነው ዲፎልትም ይሰራላችኋል ግን አግሬሲቭ በደንብ አንዳንዴ ግሪን ስክሪናቸው የማያምር ቪዲዮዎች ከሆኑ ሻዶ ምናምን ያለበት ከሆነ አግሬሲቭ ታረጋጉታላችሁ በዲፎልት ብላሳያችሁ ራሱ ነው የሚመጣው አይድሮፕን ግሪን ቦታችን ላይ እናካታለን ዋላ ያው ትልቅ ነው እሱን እንቀናነሳታለን ፖዚሽን እናስተካክላለን ከፈለግን መሃል ላይ እንዲመጣ ማድረግ እንችላለን ከፈለግን ከዚህ ጋር ሲፕላይ አድርገን እንየው ዋው በጣም ያምራል በጣም ቀላል ነው አሁን ደግሞ ስልኬ ላይ ገብቼ በስልኬ በቀላሉ አሳያችኋለሁ ያው አሁን ደግሞ በስልኬ አሳያችኋለሁ እኔም ስልኬ ላይ የምጠቀመው ካይንማስተር ነው ካይንማስተርን አፕሊኬሽን የሌላችሁ ሰዎች ዲስክሪፕሽን ቦክስ ላይ አለላችሁ በመጀመሪያ ምን አደርገው አዲስ ፕሮጀክትን ከፍታለን ከዛ በኋላ ቀላል ነው በጣም ሚዲያ ላይ ያዘጋጀነው ወይ ደግሞ ምን ሰራው ቪዲዮውን እንመርጥለታለን ለምሳሌ እዚህ ጋር ነው ያዘጋጀሁት አለ ሳምፕል ቪዲዮ ብዬ
ያዘጋጀታለ እሱን ከተዋለው እንደምታዩት ቺም ቪዲዮን ያዘጋጀሁት በመቀጠል ምንድነው ማረገው እጭ ግሪን ስክሪን እንዲገባ መፈልግበት ቦታ ላይ ሌየር ነው ቀደም የኮምፒውተርም ሳሳያችሁ ቪዲዮአችሁ ከስር ሆኖ ከላይ ነው መታደርጉት ግሪን ስክሪንን ሁሉ ጊዜም ከዛ ሌየር ሚሎን ነካና ሚዲያ አርገን ያዘጋጀነውን ግሪን ስክሪን እናስገባለን ለሳምፕል እዚች ጋር አዘጋጅቻለሁ እንደምታዩት ከላይ ገባልን ማለት ነው እሷንም እንደፈለግን ሮቴት ማድረግ እንችላለን ሪሳይዝ ማድረግ እንችላለን ምንፈልገው ቦታ ቪዲዮን እናያታለን የቱ ጋር ብትሆን ብለን እንመርጣለን ለምሳሌ እዚህ ጋር በግራ በኩል እንድትሆን ከፈለግን እንደዚህ እናረጋለን በመቀጠል ምንድነው እናደርገው ከስር እዚች ጋር ምን አለ ክሮማ ኪ ይላል እሱን እንነካዋለን ባይ ዲፎልት ግሪን ስክሪን ሲሆን ብዙ ጊዜ ራሱ ግሪን መሆኑን አውቆ ራሱ ይመጣልናል ከላይ ኤብል እናረጋዋለን እንደምታዩት እዚህ ጋር ራሱ አጠፋው ግሪን ስክሪን እንደሆነ ስለሚያቅ ያጠፋዋል ግን ራሳችን ከፈለግን አጀስት ማድረግ እንችላለን በቂ ነው ዝም ብለን ነካ ነካ እናደርጋለን በቃ ምርጥ ነው ያለው እንደምታዩት ጥቁርና ነጭ አድርጎ ያሳያችኋል ኦብጀክታቹ እናንተ የምትፈልጉት እንትን በነጭ ይሆናል የሚጠፋው ፓርት ደግሞ ጥቁር ይሆናል ማለት ነው ከዛ ጨረስን ማለት ነው እንዲህ በቀላሉ ፕሌይ ማድረግ ነው ግሪን ስክሪኑ አፕሌይ ሲሆን እናያለን ማለት ነው ያ በጣም ሲምፕል ነው ውድ ያኩኩሉ ቻናል ቤተሰቦቼ ቪዲዮ እንደተመቻችሁ ተስፋ አደርጋለሁ በቀጣይም አሪፍ አሪፍ ሲምፕል ይሆኑ አጠር አጠር ብለው ምርጥ ምርጥ ይሆኑ ኤዲቲንግ ቲፖችን ምናምን ይዤላችሁ እመጣለሁ እንድሰራላችሁ የምትፈልጓቸው ቪዲዮ አይዲያዎች ካሉ ኮሜንት ላይ ጻፉልኝ መጠየቅ የምትፈልጉትን መጠየቅ ትችላላችሁ በተረፈ በሌላ ባሪ ቪዲዮስ ከምንገናኝ ሰላማችሁ ይብዛ ይመቻችሁ ፈታ በሉ ቻው